ስሜ መሳይ ዘለቀ ይባላል። ናዝሬት አዳማ የተደረገልኝ ነገር የዛሬ 5 ወር ገደማ 5ኛ ወር ላይ ማለት ነው። ጠር 16 ይመስለኛል። አቢቲ ይባል ያካባቢ ልጅ ጓደኛ ያለ እሱ ማለት ሙስሊም ነበር እና ጌታን ይቀበልና እዚህ ቤት ነው መጥቶ ጌታን ያገኘው ታምራት ተደርጎለት። እኔ ደግሞ በዛን ሰዓት ላይ የመጣሁት ኦርቶዶክስ ሃይማኖት ነው ጌታን ካገኘው 5 ወር ነው አሁን። እሱ ያይና እኔ ለም በፊት አብረን እንውል ነበር አንድ አካባቢ ስለነበረን ተመሳሳይ ህይወት ነው ያለን። በሱስ ውስጥ ነበርኩ ከፍተኛ ኢየሱስ ህይወት ነበረኝ። ሱሰኝነት በቃ ከሱስ ሜቢ ቀረኝ ይለም ይቀረኝ ማለት ማስቲሽም ንሳብ ነገር ጻናት እንደሚስቡት በእንተን ይለም እሱ ነው የቀረው እንጂ እቺን ሁለት አመት ከፍተኛ የሆነ ኢየሱስ አዘቅት ውስጥ ተነከረኝ ነበር 2012 እና 13 ድረስ እስከ 5ኛው ወር ድረስ ስፔሻሊ ማን እና ከፍተኛ ደግሞ የዘፈን መንፈስ ነበረብኝ ሙዚቃ ምናን መካከር ነበርና እዚህ እሱ ባለውበት ህይወት ውስጥ አይቶ ልጋብዝሲ ሚስቴ እንዲሆና እዚህ እንዲታምር ተደርጎልኝ ነው። አኖንቲንግ ቲቪ ቻናል ላይ ተካወክ ነብይ ደረሰም ይባላል እዛ እኔን ይፈታ አንተንም ይፈታል ብሎ እሁድ ቀን ይጋብዘኝና ይዞኝ ይመጣል እዚህ ባጭሩ ያለውን ህይወት ውስጥ አይቶኝ ነው በጣም አዝኖ ነው ይዞኝ የመጣው። እግዚአብሔር ይስጠው በዚህ አጋጣሚ አመሰግናለሁ። ይዞኝ መጣና ከነ አንጎበሬ ነው ወላይ መጣውት ቀዳሜለት ይሄ ነው የማይባል በቃ መጥፎስ ቃር ሰክሬ ነው ያደርኩት የነበረው። ቀስቀሶ በስልክም ደውሎ ምን ብሎ አስቸኩሎ ይዞኝ መጣ። መጣን ጧት ሰልፍ ይዘን ገባን። ከገባው በጊዜ ጀምሮ አይምሮ ይተረጋጋ መንፈሴ ተረጋጋ በሚገርም ሁኔታ። ከዛ የእግዚአብሔር ሰው ነብይ ደረሰ ፎውስ ካደረገ በኋላ አንድ ወጣት ነበር ያ ወጣት ከፎውስ እንትን ከተደረ ታምራት ከተደረገለት በኋላ ያንን ወጣት ጌታ መቀበል ፈልጋለሁ ሲል ሌሎችን መቀበል የምትፈልጉ ውጡ አለ። ውጡ ሲል 15 አንድ ልጆች ነን ወጣን። የተደረገልኝ ነገር እንግዲህ በጣም ድንቅ ነው ለኔ ያው እስካሁን በሌላ ህይወት ውስጥ ስለነበርኩ ይሄንንም ያህል ጊዜ ቆየሁት። አንድ ጥርጣሬ ያለኝ ነገ ምናልባት መለስበት ይችላል ይሆናል ብያስብ ነበር። እነቱነት አልመስልልኝ ነበር ከዛ ህይወት መውጣቴ። ሁለተኛ ደግሞ እፈራም ነበር ፍራትም ነበር ስካውን ሳልመሰክርም የቆየበት እንጂ ሁሌ ከዛ ጊዜ ጀምሮ ሁዱድ መላለሳለሁ። መጣሁን ቆምኩኝ ተደረደረን ጌታን እየተቀበልነው ጌታን ተቀበልኩ። ጌታን በሚንቀበልበት ሰዓት ቃል ኪዳን ሲያስገባን ንሳ ሲያስገባን እዚህ ጋር ይሰማኛል በቃ እንደውም አሁን ጌታን ካወቅኩ በኋላ ስንማ የሆነ ማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ ያቺ ሴትዮ እንዲ ደሟ ሲቆም በእንትኗ በሰውነቷ ታወቃትሚል ነገር አለና ልክ እንደዛ አይነት እኔም ሱሱ ሲቆም ነው ይመስለኝ በቃ እንደማላረገው እርግጠኛ ሰው ይሰማኛል ስሜት አለ መንፈሳዊ መለኮታዊ ነገር ሲነካኝ ታወቀኛል። ከዛ ወጣን በዛ በኩል ተመዝገበን መጣን ፕሮግራሙን ጨርሰን ሄድን። ሲሄድ ቼክ አፕ ላረጊውን ብር አለኝ አውጣውኝና ጫት መንገዛበት አካባቢ ያለ ምገርማቹ ዘርዘር አርጌ ልንገራቹ ብዬ ነው ብሩን አውጥቼ ለልጁ ጫት ስጠይልለው እሱ ጭራሽ እኔ ሊያስቀድመኝ እዛ የሆነ ምን ተራራበት እንደ ራሳችን ቅጽል ስማን ላጨ ነው ቅድመ የምሰጠው ለሱ ነው ብሎ ለኔ ማለት ነው ጫቱ ሊሰጠኝ ሲል የሚያወራው ትንፋሽ ጫቱ አይሸተኝም እግዚአብሔር በሚያቀው ማለት ነው ጫት ሸቶኛ ያቀም መጠጥ ሊሸት ይችላል ሲጋራ ሊሸት ይችላል አሽሽም ሊሸት ይችላል ጫት ግን ሸቶኛ ያቀም ነበር በጣም የሚያስጠላ ጠረን የዛኑ ቀን ኢሚዲየትሊ ከዚህ የዛሬ 5 ወር ነው መነግራችሁ ከዚህ ጌታን ተቀብዬ ይርኩ ጊዜ ማለት ነው ከሰዓት በኋላ ነው ልጁ ጋር ቻናል አይተም ምን ብለን መሳሱ ጋር በልተን እሷን ኖንቲንግ ይዞ ነበር ኦይሏን ውሃውስ ቀላቅሎ ሰጥቶኝ ጠጥቼ ምናምን ነው ወዲያው በቃ አስመለ ተጣላይ በቃ ሲታገለኝ ሮጭ እጂ አካባቢ ላይ የሆነ ግቢ ያለ ሽንት ቤት እዛ ሽንት ቤት ውስጥ አስመለሰኝና ብሩንም ተቀብዬ ተው ድኝ ቀረው። ከዛ ቀን ጀምሮ እግዚአብሔር ይባረክ ላያዳግም ነው ያስጠላይ ላያዳግም ከዛም ብዙ አሁን ነገር ለእንደ ፕሮግራም እንዳልጋፋ እንጂ ከዛም በኋላ ሲጋራም ላጨሰ ሄድኩ ይመስለኛል። ሲጋራም ላጨሰ ሄጄ ሲጋራም እናጨስበት ቦታ ገንዘቡን እንዲሰጥና እንዲመልሰዋለሁ እጂ ከዛ እንደ 4 ብር ነው እኮ ይለኛል ደሞ ውስጥ ይለ 4 ብር እኮ በቀን 10 ብትጠቀም ብታስቀምጠው 40 ብር ነው 40 ብር በወር እንዲ ነው 1200 ብር ሂሳብ ይሰራልኛል ውስጥ ይለ ያለ መንፈስ
ከዛ ይያልኩ ግን ሳላጨስ ሳልቅም ሳልጠጣ መጠጥ ቤት ሜጅ እንደዛው ጭራሽ መጠጥ ቤት ጭንቅላቱ ተሰበረ የሚከፈተው ጠርሙሱ የዛን ሁለት ነው ትዛለኝ አስተዋወስ ጭንቅላቱ ተጎረደ ሲከፍተው ማለት ነው ከፋጁ ብሩን ትቼ ነው ሄድኩት ይዛን ነው ደሞ ከዛ ጻናው ምናልኩ ግን የሚገርማችሁ ነገር ያልሄድኩበት በዛኛው ሃይማኖት ላይ ቤተክርስቲያን ከተታተላለሁ ኦርቶዶክስ ሃይማኖት ላይ ያልሄድኩበት ገዳማት የለም ይሄን ሱስ ለመገላገል ማለት ነው በቃ በጣም ጉስቁልናው ሲያስጠላኝ እንደው አንዳንዴ ራሴን ላጥፋላለሁ በቃ ብዙ አይነት ስሜት ውስጥ ገባለሁ ምንም ሆኜ እኮ አይደለም ዝም ብዬ ከመሬት ተነስቼ እንዴ በመጣጡ ጅንጀና በሱሱ በተለያየነ ጅንጀናዎች ራሴን ላጠፋው ሁሉ መርዝ ኪሴ ውስጥ ይዤ ማገኘበት ጊዜ አለ በነጋታው ስነሳ ጧት ጧት ልጄና እቺ አሳዝነኝና እተውና ደሞ ጥሏሉ ደሞ ሌላ መርዝ ከየት እንደይመጣላቀም ምንም ምንም ሳልሆን እንደዚህ እና የሆነ ዘፈኖች የሰራቸው ነበር እነሱ አልሳካ ስላሉኝ ምን አነጥ ዛም በዚህ የሚያመጣና ያጋጭና የሆነ ነገር ውስጥ ከተኛል መጨረሻ ላይ ገዳም ሄዳለሁ አንዱ ገዳም ጸበል አለ የለም እመለስና ደግሞ አለ ያንኑ ነገር መቃም መጠጣ መቃም የስርዝ ድልዝ የሆነ አተከታታይ ይሁን ለህይወት በላው ቃምኩ ጧት ጠጣው ብብቴ ስር እንደዚህ ጆኖ ሜዶ ጫቱ ሃይላንድ በዚህ ጋር የሃይላንድ ሽጓ በዚህ ጋር እንደዚህ ባንድ እጂ በዚህ ብብቴ ስር ጫቱን ይዤ ነው የምዞረው ሁለቱን አመት ሙሉ እንደ እብደት የሚያስጠላ መንፈስ ታዲያ እግዚአብሔር ሲረዳኝ በዛ ልጅ ምክንያት ይዞ ይመጣና እዚህ የእግዚአብሔር ሰው ቃል አስገባ ቃል ኪዳን በመግባት ብቻ በኢየሱስ ስም ብቻ ቃል ኪዳን በመግባት ብቻ አልጮኩ ምን አላልኳ አላቀም የት እንደገባ አላቀም ፈትሽው አጣውት ከደሚውስ ነው ንቅልብሎ የሚገርም ምስክርነት ነው አጨብጭቦ ኢየሱስ ክርስቶስ ጌታ ነው የሚደንቅ ምስክርነት ነው ከዚህ በላይ አጨብጭቡ እስቲ ይሄ በጣም ከባድ ምስክርነት ነው ሰው የሚያቀተውን ሰው የማይችለውን ነገር እግዚአብሔር ችሎ ያየበት እኛም ደግሞ በሱ ህይወት እግዚአብሔርን ያየንበት እንደገና አጨብጭቡ እስቲ ለጌታ ለኢየሱስ ክርስቶስ ክብር እንደነገራችሁ ያልሄድኩበት ቦታ ያለ እውነት ነው መርፊያ አድነው ላብራቶሪያ አድነው በማማከር አይሆን ይሄን የጥሩ ሰዎች መክረውታል ህይወት ቢቀየር ብለው በመክርም አይሆን ይሄም ይሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ሲመጣ ብቻ ነው አሜን ጌታ ድርሶለታል ተመልከቱ ጫትና ሲጋራ ይዞ የሚዞሮ ሰው ነው አሁን ቼክ አርጎ በደንብ በቃ ሊመለስበት እንዳይችል አርጎ ከላይው ላይ ቆረጠው ይሄን ያደረገው ኢየሱስ ክርስቶስ ነው ለጌታ ለኢየሱስ ክርስቶስ ከፍ ያለ እልልታ ጭብጨባ አሜን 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 ክብር ይሰጣል ለጌታ ከዚህ በላይ ክብር ከዚህ በላይ ክብር ከዚህ በላይ ክብር ከዚህ በላይ ክብር ኢየሱስ ክርስቶስ የተባረከው አጨብጭቡ ከዚህ በላይ እግዚአብሔር አምላክ ስሙ የተባረከው ያድናል ጌታ አሜን እና የሚገርማችሁ በጣም ግርም የሚለው መጠጥ በመንጠጣበት ሰዓት የሆነ ሰዓት ላይ ያው ወቅቱ ነውና የሆነ ስም ይወጣል ባራዳ ቋንቋ ምናን ነገር እና ዘው ምንውልበት የሥራ ቦታ ያው በኔም እኩያዎችም ታናናሾችም ይኖራሉ ሁሉም ሱሰኛ ነው ድርዬ ነው ባለው ነገር ውስጥ ምናን በቃ ብሽቅጥ ከመላታችን የተነሳ ሳልናገረው አላልፍም ብዬ ነው እና ምንድነው ሽንታችን ሱራችን ላይ ስክንሸና ድረስ ነው ስፔሻሊ ስካር ራሱ እና ለካኛና ቀም አሁን ነው ሜቢ አሁን ነው ማቀው ምናልባት አካባቢ ልጆች ያቃሉ አዳማ ያውዛ ናዝሬ ግንብ አካባቢ ያሉ ጓደኞች ያሉ አብረን ምን ጠጣይ ነበር ማን ጠጣውልም ካለ ብር አለ በብሩ ውስኪውም ይጣጣል አውም ይጣጣል ጠላውም ጠጁም አረቄውም ይጣጣል እንደተገኘው ነው እንዳየሩ ጸባይ ነው እና ለካ ሰክረን ከፎቅ ላይ አንደኛ ፎቅ ወይ ሁለተኛ ፎቅ ስንወርድ ላይ ጫኛው ራጆች ናቸው የሚወርዷቸው አሉ እነሱ መውረድ አቅቷቸው ስፔሻሊ እዛ ደረጃ ሽንት ሽንታችን መንገድ ዳርም ይሁን የተሸናን እየመሰል ሱሪ ላይ እስከመሽናት ማለት ነው ይሄን ያክል ደረጃ አድርሰን ማን ነው ምንም አላፍርም ምን ይሆን ኢየሱስ ክርስቶስ አድኖኛል ስላዳነኝ ነገ ሰው እኔን አይቶ እንዲማር ነው ፈልገው ነገ እንደዚህ አይነት ህይወት ውስጥ ኢየሱስ ክርስቶስ የተባረከ ይሁን ለጌታ ከፍ ያለ እልልታና ጭብጨባ አሜን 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 ለሆነው ጌታ ከፍ አርጉ ከፍ አርጉ ከፍ አርጉ የመጨረሻ የስካር ደረጃ ማለት ራስ መተው ማለት ነው በቃ ላይ ላይ መሽናት እስከሚጀመር እዛ ድረስ ነው የሚጠጣው የሚገርም ነው ኢየሱስ ክርስቶስ ይችላል ዛሬም ጥያቄ ያለባችሁ ሰዎች እግዚአብሔር አምላክ ምስክሬ ነው አንድ ሰው በጌታ በኢየሱስ ክርስቶስም እግዚአብሔርን ፈልጎ መጥቶ ከሆነ ቲያትር ድራማ ለማየት ሳይሆን
በእውነት ጥያቄ ያዘ ሰው ካለ ዛሬ ከሰማይ መልስ አለ። እግዚአብሔር አምላክ ላንድ ሰው መልስ ያመጣል። አሜን በሉ። እስቲ ጮሁና መልሴ ዛሬ ይመጣል በሉ። ሃሌሉያ! ለጌታ ለኢየሱስ ክርስቶስ ከፍ ያለ ልልታና ጭብጨባ። ኢየሱስ ይባረክ። አሜን። እና ተገላግያለሁ፣ ግን አሁንም ቢሆን ሰፈሬ ላይ ያሉ ልጆች አሉ። እንደው እኔ እንደ ቀናት ከሆነ በጣም ቀና ነበር ባለው በሃይማኖት ያው ሃይማኖት የመደገፍ አይደለም። አሁን እኔ ኒውትራል ሆኜ እንኳን ብናገር እዚህ ጋር እጄ ላይ ያለ ታቱ እንኳን በአማርኛ ንቅሳት ገብርኤል ሚካኤል ተነቅሼ ምናምን ነው። ፍቅር ቀናት ነው ይዛኔ መስሎኝ አይደለም። ኢየሱስ ነው የሚያድነው። ኢየሱስ ያድናል። ተነሱ ቆማችሁ አጨብጭቡ። ኢየሱስ ክርስቶስ የተባረከ ይሁን። አድኖኛ አይቼ ነው ያድናል ኢየሱስ። ይሄ ሰው የወንጌል ሰው ሆኗል። አሜን። አረ ክብር ይሰጣል ለጌታ። ከፍ ያለ ክብር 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 ክብር። ከዚህ በላይ ክብር፣ ከዚህ በላይ ክብር። ያድናል ኢየሱስ። ዋው! የሚያድነው ገብቶት ነው። ይሄ ሰው አንድ ነገር ስሙ፣ እዚሁስ ምናልባት ካላችሁ አይምሮ የጎደለው ሰው ስለሆነ አይደለም። ዓለምን ከምነ ምናምኗ ነው የሚያውቃት፣ ለዛውም ስክር ብሎባት፣ በቃ ብስብስ ብለን እንደሚባለው ማለት ነው። ስለ ዓለም አትነግሩትም። ዛሬ ግን ገብቶት አዳኝ ኢየሱስ ብቻ ነው አለ። ዛሬ እንደዚህ ታላቅ ነገር ይሆንላችኋል። ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ኢየሱስ ክርስቶስ በርግጥ ያድናል፣ ይታደጋል። እልልታ ያለ ሰው ለጌታ እልልታ ያመጣል። ኢየሱስ የተባረከ ይሁን። What an amazing testimony. ክብር ለኢየሱስ ይሁን። አራስ በሉ። አመሰግናለሁ ለተደረገልኝ ነገር እግዚአብሔርን እጅግ አድርጌ አመሰግናለሁ። የእግዚአብሔር ሰው ነቢይ ደረሰንም እግዚአብሔር ጸጋን ያብዛል። የፍርሃት ይው አላቅምና ስለ ማለት ሜቢ አሁን እኔ ኦርቶዶክስም ተቀራራቢ ነው የሃይማኖት እንትኑ አስተምሮ ሁሉን ነገር አውቃለሁ። ነገር ግን ስለሌላ ስለማላቅ መመስከርም ለዚቻውን ጫት ለመተው ምናም ብዬ ነበር ማስበው ነው። የእሁድ ሳምንት ሁለት ልጆች እዚህ ጋር ሲመሰክሩ አይቼ እሁድ ለመሰክር ስመጣ መብራት ጠፍቶ ስለነበር ስላላየው እንጂ ሆሳና ሄደ ነበር አንተ። ከዛ ጋሼን እዛ ጋኛው እዛ ጋር ያሉት ሰው ጠየኳቸውና ማክሰኞ እንዳቀር ማክሰኞ ይመጣል አሉኝ። እንደውም እኔ አሁን ከኔ አልፎ ማን ሰፈሩ ስንፎጋገራውን ሲተቹኝ ምና ፓስተር ይሉኛል ምን ይላል። እሺ ብዬ ስቄ ነው የማልፈው። እና ብዙዎቹ አሁን በእኔ ለውጥ አይተዋል። ሜቢ በእኔ በጣም ራሴ ከሚሉኝ ነገር ለእኔ ምስክርነት እዛው ጋር እየሰጡኝ ነው። ይኸው የሆነ ፎቶ አለ እግዚአብሔር ካለ እንደውም ፌስቡክ ላይ ነው የምለቀው። እንደዚህ የዛሬ ዓመት አካባቢ ሰክሬ አርጂኑስ ጭው ያለ አርጂኑስ ገብቼ ማለት በጥጋቤ ማለት እግዚአብሔር የተፋኝ ያተረፈኝ ጊዜ አለ። ግብጥብጥ ብዬ ተነሳው አንድ ላይ አድርጌ ነው የምለቀው። ሰው በቃ ከኔ ለውጥ የተነሳ አሁን ግማሹ ኤችአይቪ ይዞ ነበር እንዴ ዛኔ እንዴ ዳንክ ይለኛል። ግማሹ ካንሰር ይዞ ነበር እንዴ የዛኔ ያለፈው ፓስቶር ነው የሚነግሩኝ። አረ አይደለም ምንም አልሆንኩም፣ በቃ አላቅም መንፈስ ነው። ታዲያ ጮክን ይጣል አልጮህም እንዴት እንደሆነ አላቅም። እግዚአብሔር ረዳኝ፣ ኢየሱስ ክርስቶስ አዳነኝ። በቃ ሄድኩ። አቢቲ የሚባለው ልጅ እግዚአብሔር ይስጠው ብቻ መንገድ ፈጥሮልኛል እኔ ወደዚህ ለመምጣት። እና እሱ ቅናቱ ነው። ታናሽ ወንድሜ ነው፣ በእድሜ በልጠዋለሁ። እንደ ወንድም በለን አንድ ቤት ምናምን አንድ አካባቢ እና እኛም ቤት እነሱም ቤት እየበላን ያደግን እና አዝኖልኝ ነው ይዞኝ የመጣውና ቢኖር ደስ ይለኝ ነበር። አሁን እሱም አይደል ማንም አይደል ለእኔ እዛ ፓስተር፣ በቃ ፓስተር ሲሉኝ እሰይ ብዬ ነው የምቀበለው። ብዙ ነገር ቻሌንጆች አሉ ያለፍኳቸው። ያንም ፍራቻ ነበረ ምስክርነቱን እንዲህ ያቆየሁት እንጂ ለክፋት አይደለም። አፌም ቆሰለች እዚች ጋር። ከዛ በህልሜ ደግሞ ይመጣና የሆነ ነገር ያስጨንቀኛል። ምንድን ነው አንተ ሄዳ አትናገርም እንዴ መናገር ይከብዳል እንዴ ይለኛል። እንደ ጓደኛ ቀይ ሰው ነው በቃ የሆነ መጽሐፍ ቅዱስ ላይ ባነበብኩት አይነት ምስል ነው ይመጣብኝ። ደረቱ ላይ እንዲህ የሚያበራ ቀይ ሰው በቃ የኢየሱስ ክርስቶስ ምሳሌ ነው የሚታየኝ። እና ደረቱ ላይ ወርቅ እንደ ወርቅ የሚያበራ ጋሻ አለ እንዲህ ያበራል። በቃ አፉ ብቻ ነው ግን የሚታየኝ ለኔ። ሂድና መስክር እንጂ ይለኛል። ከዛ በበቀደም እዚህ የመጣን ቀን አፌ እያየሁት እያከኩት ምች ይባላል። ምች 15 ቀን አይቆይም እንግዲህ አፌ ቆሰለ። በቃ በዛ የተነሳ ነው ከጓደኛ ጋር ስንነጋገር ምልክት ምናምን ሳይሆን እመሰክራለሁ ስለው ውሸትህን ነው አንተ ደፍረ መስክር ሲለኝ እነኛ ልጆች ሲመሰክሩ ደግሞ አየሁኝ እዚህ ጋር መመስከር አለብኝ። በቃ ባለዳ ነኝ ለካ ድኛ አይደል እንዴ ምን አጨናነቀኝ እኔ። ከዚህ በኋላ የኔን ህይወት የሚኖርልኝ የለ። ኢየሱስ እንደገና ሰርቶኛል። አዲስ ፍጥረት ነኝ በክርስቶስ። በቃ ከሆነ አሁን እኔ አምኛለሁ ክርስቶስ ነው አሁን ውስጥ ያለ። ምን አስፈራይ ብዬ መጣው መሰከርኩ። ሌሎችም ክብርና ልልታ ጭብጨባ አምጡ።
ሌሎችም እንደኔ በመላው አገር በናዝሬ በናዝሬ ብቻ አይደለም የትኛውንም ይሄን ቻናል ይሄን አኖንቲንግ ቲቪ ቻናል የምትከታተሉ እዚህም ያላችሁን የናዝሬ ልጆችም ያዳማ ልጆች የግንባ አካባቢ ልጆች ጓደኞቼ ወንድሞቼ ወዳችሁ አይደለም ኑ ኑ ኢየሱስ ያድናል የእግዚአብሔርን እጅ እዩ ተአምራት አለ እኔ ላይ ተደርጎልኝ አይቼ ነው እኔ አሁን ሚስቴና ልጄ ምን አይነት ሰላም እንዳላቸው እኔ ነኝ ማቀው እነሱ ገና በጌታ አይደሉ ግን አይቃወሙኝም ከሞት ስላመለጥኩላቸው ሚስቴ አሁን ጴንጤ በመሆኔ ደስተኛ ላትሆን ትችላለች ነገር ግን ነገ ትመጣለች ራሱ አቃለሁ ግን አሁን እፎይታላት ስረደው አብረን እየኖርን ራሱ እሷ ዛሬ ሸንኮራ ያንስ ሄዳለች ብር ሰጥቻት ይጂብዬ ሊድ ካልሰጠ ይሄጅ አልኳት እኔ ደግሞ እዚህ መጣሁ የሃይማኖት ልዩነት ምናን አይደለም ነገ ሲገባ ትመጣለች ኢየሱስ ክርስቶስ ክብር ያለው ሰው ሊገርም ምስክርነት ነው እየሰማችሁ ያላችሁት እና እግዚአብሔር ታላቅ ነው በቃ እዚህ ቤት የእግዚአብሔር እጅ አለ ኢየሱስ ያድናል እባካችሁ አታበላሹ ድሚያችሁን ዘመናችሁን አትበሉ ወጣቶች ህፃናት አሁን ደግሞ ህፃናት ላይ ነው እየበዛ ያለው ይሄ ነገር እኛ ሰድሚያችን ሄዷል እኔ 9 አመት ልጅ አለኝ ግል ልጄንም ለማሳደግ ቢሆን ተረፍ ያለው እግዚአብሔር ይመስገን ከኃጢአት ወጥቻለሁ ከብዙ አይነት መቅሰፍት ተረፍ ያለው በቃ ሰይጣን ሊበላኝ አፉን ከፍቶ አሰፍስፎ ነበር የጠበቀው ድኛለሁ ለሁሉም ምልክት ይሁን ዋው እልል በሉልኝ እልልታ ለጌታ አንቱ ባካችሁ ኢየሱስ ክርስቶስ ጌታ ነው ምስክር ገና ብዙዎች ይመሰክሩለታል የእግዚአብሔር መንፈስ ይናገረኛል ይሄ ሰው ታላቅ አገልጋይ ነው የሚሆነው አሜን በማያምኑ ሰዎች አፍ ትንቢት ተነግሮለታል ያ ትንቢት የእውነት ትንቢት ነው አሜን አአ ፓስተር አሉት አይደል ይሆናል አሜን አንድ ሰው ጮሆ አሜን በል ባካችሁ አሜን አይ ገና የሱ ጓደኞች ተከታትለው ነው የሚመጡ አሜን ኢየሱስ ይባረክ አሜን ለጌታ ለኢየሱስ ክርስቶስ ክብር ይሁን አሜን እስቲ እጆቻችሁን ዘርጉ ወደዚህ ወንድሜ በጌታ በኢየሱስ ስም በሉ አንተ በሉት ለዘላለም የኢየሱስ ምስክር ነው በሉት አሜን ለዘላለም አሜን ተፈታሃል አሜን ከንግዲህ ወዲህ አሜን ጨለማ ባንተ አይሰራ አሜን ብዙዎችን በሉ አሜን ታድናለ አሜን ሃሌሉያ አሜን ኢየሱስ ይባርከ ተባረክ እያጨበጨባችሁ እግዚአብሔርን እየባረካችሁ ሸኙት ተባረክ ወንድሜ ዋው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።